جلالكم تسلك وركم نسكم سكيزي أبوك خلاص أخرجنا لكم نفسك وأنا سير بسنا تقول تبدأ بسمكم كونوا فتوحنا ونسعنا وأقول من حسب كثير السين وليسكم باللوان من قصة سمعت جزيو ومحرنا كسو ولا نارنا وزي مسيك وأنكم ونبل وأن تجزتنا ماريا محرنا كسو أوزي كسو صريحة يا واللي جاب الدنيا سالي ذا القدس يظهر مرة مسلسل للموت واللحم حطحم واللحم مش حسب من كلام سيسا ونصرت نصبتنا زي رمنا يقبل لنا ونزل السماء
ተሳሃለ ቅዱስ ዘይመውት ሙታን አምሳለ ስለት ዘበንቲ አሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመትቀድሳ በደምከ ክቡር ዘበይንቲ አሃ ዝግሃታ ተመዋቅይት ጾረ ወተአገሰ ምራቀ ርኩሰ እንዘ አልዎ ዘአበሰ
አምላክ ዲበ ዕፀ መስቀል ተሰቅለ ዝጋ ዘመንቲያ ለቤተ ክርስቲያን ዘመንቲያ ለቤተ ክርስቲያን ተጸፋይከ በውስተ አውድ
ዘበንቲ ዝጋታ ተመዋቅይት ጾረ ዝጋታ ተመዋቅይት ጾረ ወተአገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ በቆመስ በሉ እንወድ ዝጋታ ተመዋቅይት ጾረ ወታገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል ዘወንዜ ዝጋታ ተመዋቅይት ጾረ ወታገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል
God.
ርቆሰ ተሰቅለ አምላክ ዲበ ዕፀ መስቀል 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 ተሰቅለ አምላክ ዲበ ዕፀ መስቀል
አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል ዲበ አምላክ ዲበ ዕፀ መስቀል አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል አምላክ ዲበ ዕፀ መስቀል
ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላከ ዲበ ዕፀ መስቀል ተተክለ አምላክ ዲበ ዕፀ መስቀል ተተክለ አምላክ ዲበ ዕፀ መስቀል ተተክለ አምላክ ዕፀ መስቀል ተተክለ አምላክ ዲበ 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 ዕፀ መስቀል ተተክለ ዲበ ዕፀ መስቀል ተተክለ አምላክ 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 ዲበ ዕፀ መስቀል ተተክለ
አምላክ ዲበ ዕፀ መስቀል ተሰቅለ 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 አምላክ ዲበ እንዘ አልቦ ዘአበሰ አምላከ ዲበ ዕፀ ተሰቅለ አምላከ ዲበ ዕፀ መስቀል ተሰቅለ ወእንቴ አሃ ዘካታተመ ዋገይቶ አምላከ ዲበ ዕፀ መስቀል ተሰቅለ አምላክ ዲበ ዕፀ መስቀል ተሰቅለ ሃሌሉያ ዘረንቲ ለቤተ
በውስተ አውደ ከመይትስ ቀድሳ በደምከ ክቡር ርቆሰ እንዘ አልቦ ዘአገሰ አምላክ ዲበ ዕፀ መስቀል ተሰቅለ ሃሌሉያ ሃሌሉያ ዘበእንቴ ለቤተ ክርስቲያን ቀጸፋ በውስተ አውድ ክቡር ቀደሳ ክቡር ዘእንቴ ዝካታ ተመዋቅር ትጾረ ወተአገ ዝካታ ተመዋቅር ትጾረ ወተአገ ርቆሰ እንዘ አልቦ
አምላክ አምላክ ዲበ ዕፀ መስቀል ተሰቅለ ሃሌ ሎያ ቤተ ክርስቲያን ጸባይከ በውስተ አውድ ከመ ትቀድሳ በደምከ ክቡር ዝጋታተ መዋቅር ተጾረ ወተአገሰ ምራቀ ርኮሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል አቦነ ናባሆም ወጋቢዋል
እግዚኦ ተሳለነ
በኃይለ መስቀሉ ይቀበነ ወይክስት አይንተ አልባቤነ ለመስቀሉ ይቀበን ኃይለ መስቀሉ ዓለምኒ ወኩሎሙ ለይነብሩ ውስቴታ በኃይለ መስቀሉ ይቀበነ በባሕር ሳረጋ ወበአምላክ ገኔ ውእቱ አጽንዓ መኑ ያርግው ተደብረ በኃይለ መስቀሉ ይቀበን ልቦነ ጽዳዊው በኃይለ መስቀሉ ይቀበልነ ወዘይነሳ ከንቶ በላይ ለነፍሱ ወዘይ መሃለ በጉህሎት ለቢጹ ውእቱ ይነስ በረከተ እግዚአብሔር በኃይለ መስቀሉ ይቀበል ዛቲ ትውልድ ታስሰለቱ በኃይለ መስቀሉ ይቀበነ ሰላም ለከ ያዕቆብ መቆርንተ ወይራድ ለፍጥረት ንጉሠ ስብሐት በኃይለ መስቀሉ ይቀበን መኖቱ ንጉሠ ስብሐት በኃይለ መስቀሉ ይቀበል እግዚአብሔር ኃያል ወጽኑ እግዚአብሔር ኃያል በውስተ ጸብ አርኅዎ ኀደ መኳንንት ወይትረኃዋ
በኃይለ መስቀሉ ይቀበል ወይባንንቱን ጉሰ ስባት በኃይለ መስቀሉ ይቀነ ንጉሠ ስብሐት እግዚአብሔር አምላክ ስብሐት ለአብ ወወልድ ወመንፈስ ቅዱስ ወለዓለመ ዓለም በኃይለ መስቀል ይቀበልነ ወይክስር እንተ አልባቢነ ኃይለ መስቀሉ ይቀበልነ ለፈያት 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 ምስለ አምላክን ስለ ዕለተ ሞቶሙ ዕለተ ሞቶም መስቀለ እስመ ኢተምህረ ረይፍልጥ ይፍልጥ ልጥ
ለጥጦስ ኢያሱ ዘገብረ ጉድ ጆብ ጽቡቅ አለፈ ያት አሕዛቢሁ አምላክነ አሮን እለቶ ሞመር ሳወር አድሮ ልጦ ኢያሱ
ኢያሱ لفيات أحزابه لفيات طرق
ምስለ
ምስለ አምላክ ይገብር
ምስለ አምላክ
እያእቶ ለጥጦ ቀጥረ ይመልጦ ያዞ ዘገብረ ለምና ክቡር ቶረ እዝመይተንነ የብል ለምና ክቡር ቶረ ባእቱ ለጥጦ ዘነዝ ቅድረ ይበልጦ ያዞ ዘገብረ ምና ከቦር ሶረ ምና ከቦር ሶረ እቶ ተነስሐ ቅድረ ይፈልጦ ያዞ ከብረ አለ አልማሪዎ ለበያዛን ለአምላከ ናኖን ለተመጠን ወደአቦን መስቀላድኖ ይከብር ተመረየት ተመናድቆ ሞቶ ተነስሐ ቅድረ ይፈልጦ ያዞ ዘከብረ ፈያ አይታ ታቦር መስቀላድኖ ይከብር አስራ ይፈልጦ ያዞ ዘከብረ نبخم دحم ولا دقوم دحم
ደስ የሚል ዚኦ ተሳሃለነ አሜን። እግዚአብሔር ነግሠ
ስባቲሁ ለብሰም ሃሌሉያ ሃሌሉያ ለብሰ እግዚአብሔር ኃይሎ ወቀንተ ሃሌሉያ ሃሌሉያ ዋጽና ለዓለም ከመ ኢተንቀልቅል እግዚአብሔር ሃሌሉያ ሃሌል ኃይሎ ቀነተ ሃሌሉያ ሃሌሉያ ወአጽና ለዓለም ከመ ኢተንቀልቅል ሃሌሉያ እምጥቃት ወእስከ ለዓለም አንተ ክመ ሃሌሉያ ሃሌሉያ በዚህ ሳይድ አላሉ ቃላቲሆሙ ቀለማት ወዞ ሃሌሉያ ሃሌሉያ መንክር ተላያ ብጭ ባላ ሃሌሉያ ሃሌሉያ ፈድፋደ ሃሌሉያ ሃሌሉያ ትካይዳሎ ስብሐት እግዚኦ ለነዋህ መዋዕል ሃሌሉያ ሃሌሉያ ለዓለም ንነዘ አመን ወላነ ነቢ
ተየዋሂተ ስለመሰግል ማስያዝ ማስያዝ احز ወደ እጽ ምን እዴው እጽ ጽቧል አኮኑ ወኮከበ ሰማይ ወከወከበ እምነ ሉሉይ ሉሉይ
በመንክር ወእጹብ ኪኑ ቀኖተ ተየዋይተ ስለመሰግን ምንተኖ ይጠፋ ከመ ሰማይ ይሄልቅ እምነዲሁ ይመካኑ ተባተግረጌ እድየቂ ቀባይኬን አኪኖ በመንክር ወጾብ ኪኑ ወኮከበ እምነ መካኖ ደኪ ቀባይኖ በመንክር ኩርቶ ጸልዩ በእንተ ሀገር
ንበል ኩልነ ሀገሪትነ ዲያቆን መሐሪ ሎሚ እስኪ ናውድ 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 ዋይፋይ ፓስወርድ ልከን ክርስቲያን ቆረላ እግዚኦ ጸራይኩሃ ቤከ ጸራይኩ ሀቢከ ስምዓኒ ስምዓኒ ጸጳጦሲትን ተባ የጸጳጦሲየቲ እንተ በአማን ዋጽመ ወአጽም ቃለ ስእለትየ ዘጸራይኩ ሀቤከ ዘጸራይኩ ሀቤከ ጸጳጦ ጸጳጦሲየቲ ቅድስተ ቅዱሳን ጸጳጦሲት እንተ ባማ እግዚኦ በል እግዚኦ በወንድ ጦሲት እንተ ባማ
ተወከፈኒ ጸሎቴ በቅድሜከ አንስአ እደውየ መስዋዕተ ጽድቅ ሲም እግዚኦ አቃብየ ላፉየ ወማእጾ ዘአቅም ለከናፍርየ ኢትሚጦ ለልቤ ውስተ ነገር እኩይ ጸፋጦስ ኢቲ እንተ በአማን አመክንዮ ምክንያት ኃጢአት ለሰብ ገበርተ አመፃ ኢታብር ምስለ ወረኒሆሙ ገስጸኒ በጽድቅ ገስጸኒ በጽድቅ ወተሳለፈኒ በምህረት እጸጳጦስ እንተ በአማን ማታን ዘይትቀበር ጸጳጦስ ተባማን እስማዲ ጸሎትየኒ ከመ ይትሰሃሎሙ ተሰጥቁ በጥካኮክ ጽኗኒሆሙ ሰሙኒ ቃልየ እስመ ተክለኒ ከመ በቃ ከመ ገጽ በላ ተሰጥቁ በዲበ ምድር ወተዘርዋይ ጽንቲሆሙ ውስተ ሲኦል ጸጳጦስ ኢቲ እንተ በአማን እንዴ በከ ዳውፃለ ነዘረ እቀበኒ መገርት ኡሊተ ወእማ ኢቀወሙ ወእማ ለገበርተ አመፃ ጸጳጦስ ኢቲ እንተ በአማን እስከ ሀልፍ አነ ባሕቲቴ አትላቦ ወመንፈስ ቅዱስ ለዓለም ለመዓለም ጸጳጦስ ቅድስተ ቅዱሳን ጸጳጦስ እንተ በአማን ውሉደ ቤቱ ውሉደ ቤቱ
ሰላም ሰላም ለአብ ሰላም ለአብ ለአብ ሰላም ማስ ያስ አመበጽኖ ሀርተመ አመበ ጽኖ ሀርተ አቡሆሙ ሕማመ ፍቅረ ሰብእ እሰውይ ሕማመ ሕማመ ፍቅረ ሰብእ እስከ ውእዘ እስከ ዘደመ ታሕተ እግረ አራት ሰልቢት እንዘ ይሰግድ ታሕተ ታሕተ እግረ አራት ሰልቢ ሰግዱፍ ደጀነ
اسم كله يتكون دتامه አብያዝ ውሉደ ቤቱ አበ ሰላም ማስያዝ አቦ ፍቅረ ፍቅረ እስከ ዘገመ ሳይተ ዕፀ መስቀል ሰንቤል ዘይሰግድ ዶፍጽመ እገነ ይብሎ እስመ ኩሎ ይከውን ደክታመ መጀመሪያ አብያዝ ውለደ አይበል አብያዝ አመበስኖ አሆ ማለቀቀወደረመ ሳይተገ እዘይተክሎ ፍጽመ ናይብሎ እበለከ ከመ ቆሎ ይከውን ደክታመ
ለሰማያት አሜን። እሞ አሜን። ሉል ጎይታና መድኃኒና ኢየሱስ ክርስቶስ ዘፍቅሮን ብክልተ ወገን ድንግል ዝኾነት ቅድስት ድንግል ማርያም ምውላድ ዘይኣምን ዘበለን ጳውሎስ ከም ዝበሎ ክሳዕቲ ሓድሽ ምጽኣት ጎይታና ፍሉይ ይሁን። መልእኽቲ ጳውሎስ ናብ ሰብ ሮሜ ምዕራፍ 6 ካብ 5 ክሳብ 12 ምስኡ ሓቢርና ተዳቒና ምስኡ ሓቢርና ከም ንትእስር ክፍት እዩ ደጊም ሓጢኣት ከይግዛእ እቲ ሓጥእ ሰብነና ምንክትጠፍን እቲ ኣረጊት ሰብነና ምስኡ ከም ዝተሰቕለ ንፈልጥ ኢና ከመይ እቲ ከም ዝሞተ ካብ ሓጢኣት ሓራወፂ እዩ ከመይ እቲ ዝሞተ ካብ ሓጢኣት ሓራወፂ እዩ እና ምስ ክርስቶስ ካብ ሞትና ምስኡ ድማ ሂወት ከም ንነብር ንኣምን ኢና ከመይ እቲ ካብ ሞታት ዝተሰበ ክርስቶስ መሊሱ ከም ዘይመውት ንፈልጥ ኢና ደጊም ሞት ኣብ ልዕሊኡ ስልጣን የብሉን ብሞቱ ሓሳብ ንሓዋሩ ሓጢኣት ብሞቱ ሓሳብ ንሓዋሩ ንሓጢኣት እዩ ዝሞተን ብሂወቱ ግና ንኣምላኽ እዩ ዝነብር ከምኡ ድማ ንስኻትኩም ሓጢኣት ከም እትገብሩ ሓጢኣት ከይትገብሩ ከም ዝሞትኩም ብክርስቶስ ኢየሱስ ግና ንኣምላኽ ሕያዋን ከም ዝኾንኩም ርእስኩም ቁጠሩ እምበኣር ብዝትወት ሥጋ
من تغيثو أبزي مواد إسباعو حتى آخر يكملس بركة أول والله تنس قدوس زهر العالم نقبل على لكم. So Romans chapter 6, verse 5 to 12. For if we have been joined with him in the likeness of his death, we will certainly also be in the likeness of his resurrection. For we know that our old self was crucified with him in order that sin's dominion over the body may be abolished, so that we may no longer be enslaved to sin. Since a person who has died is freed from sin's claims. Now, if we died with Christ, we believe that we also live with him, because we know that Christ, having been raised from the dead, no longer dies. Death no longer rules over him. For in that he died to sin once for all. For in that he lives to God. So you too consider yourselves dead to sin, but alive to God in Christ Jesus. Therefore, do not let sin reign in your immortal bodies, that you obey its desires. ናይ ኣብ በረኸት ናይ ወልዲ ፍቕሪ ናይ መንፈስ ቅዱስ ሃብቲ ኣብ ቅድስት ጥርሓ ጽዮን ኣብ ልዕሊ ሃዋርያት ከም ዝወረደ ኣብ ልዕለይን ኣብ ልዕሊ ኩልኹምን እጽፍን ድርብን ኮይኑ ይውረድ። ናይ ጎይታናን ኣምላኽናን መድሓኒናን ኢየሱስ ክርስቶስ ሓዋርዩን ኣገልጋሊውን ዝኾነ ሓዋርያ ቅዱስ ጴጥሮስ ዝተነገረ ቃል እዚ እዩ። ጸጉን በረኸቱ ምስ ኩላን ህዝበ ክርስቲያን ይኹን። ቀዳማይ መልእኽቲ ጴጥሮስ ምዕራፍ 2 ካብ 21 ክሳብ ፍጻሜ። ንስኻትኩም እውን ነዚ ኢኹም ምስ ተጸዋዕኩም ክርስቶስ ድማ ኣሰሩ ምእንቲ ክስዕቡ ኢሉ ምእንታኹም መከራ ተቐበለ። ኣርኣያ እውን ሓደገኩም ንሱ ሓጢኣት ኣይገበረን፣ ሓሶት እውን ኣብ ኣፉ ኣይተረኽበን፣ ምስ ጸረፍዎ መሊሱ ኣይጸረፈን። መከራ ምስ ኣጽገብዎ ኸዓ ነቲ ብቕንዕና ዝፈርድ ኣምላኽ ደኣ ነገሩ ኣሕሊፉ ሃበ እምበር ኣይፈራርህን። ካብ ሓጢኣት ርሒቕና ብጽድቂ ምእንቲ ክንነብር ንሱ ባዕሉ ንሓጢኣትና በቲ ኣብ መስቀል ዝተሸንከረ ሰብነቱ ጾሮ። ብቁስሉ ኢኹም ዝሓወኹም ከመይ ከም ኣባጊዕ ተባሪርኩም ጠፊእኩም ነበርኩም። ሕጂ ግና ናብቲ ጓሳኹምን ሓላዊ ነፍሳትኩምን ተመሊስኩም ኣለኹም። 1 Peter chapter 2, verses 21 to the end. For you were called to this because Christ also suffered for you, leaving you an example, so that you should follow in his steps. He did not commit sin, and no deceit was found in his mouth. When reviled, he did not revile in return. When suffering, he did not threaten, but committed himself to one who judges justly. He himself bore our sins in his body on the tree, so that, having died to sins, we might live for righteousness. By his wounding you have been healed. For you were like sheep going astray, but you have now returned to the shepherd and guarding of your souls. أتم حواتي علوم فتوتن كل حلافي إنه نزع علم زيان أبزع علم زرنا تفتوه. نقنا الأنزان قد يقن صحن زود زيانا قورا من هوارات صلتهم وبركتهم حدث لنا መሰረት ሕጊ ካብ ዝኾኑ ቅዱሳን ሃዋርያት ዝተረኽበ እዚ ዜና ግብሪ ሃዋርያት እዩ። በረኸቶምን ረድኤቶምን ምስ ኩላትና ህዝበ ክርስቲያን ይኹን ኣሜን። ግብሪ ሃዋርያት ምዕራፍ 10 ካብ ቁጥሪ 36 ክሳብ ቁጥሪ 44 ኣምላኽ በቲ ከምዘየልቦ ብሓቂ ይረኣኹ። ኣምላኽ በቲ ከምዘየልቦ ብሓቂ ረኣኹ። ኣምላኽ በቲ ጎይታ ኩሉ ዝኾነ ኢየሱስ ክርስቶስ ንደቂ እስራኤል ሰላም እናበሰረ ዝለኣኾ ቃል እዚ እዩ። እቲ ድሕሪ እታ ዮሃንስ ዝኣወጃ ጥምቀት ካብ ገሊላ ጀሚሩ ክሳብ ይሁዳ ዝኾነ ነገር ትፈልጥዎ ኢኹም። ኣምላኽ ከመይ ኢሉ ንኢየሱስ በዓል ናዝሬት ብመንፈስ ቅዱስን ብሓይልን ከም ዝቐብኦ ንሱ ከዓ ኣምላኽ ምስኡ ስለ ዝነበረ ኣብ ኩሉ ጽቡቕ ከም ዝነበረን ንኩሎም ነቶም ሰይጣን ዝኣሰሮም ከም ዘሕወየውን ባዕልኻትኩም ትፈልጥዎ ኢኹም። ንሕና ከዓ ናይቲ ኣብ ሃገር ይሁዳ ኣብ ኢየሩሳሌም ዝገበሮ
ኩሉ ምስክር ኢና ንሳቶም ንዕኡ ኣብ ዕንጨይቲ ሰቐልዎ ቀተልዎ ኣብ ዕንጨይቲ ሰቒሎም ቀተልዎ ኣምላኽ ግና ንኡ ኣብ ሳልሰይቲ መዓልቲ ኣተንስኦ ብጋህዲ ከም ዝረአ ከዓ ገበሮ እንተኾነ ጎይታ ብጋህዲ ዝተረኣየ ንኣና ነቶም ምስክር ምእንቲ ክንከውን ኣምላኽ ቅድም ዝሓረየና እወ ንኣና ነቶም ካብ ምዉታት ድሕሪ ምትንስኡ ምስኡ ዝበላዕናን ዝሰተናን እምበር ንኩሉ ህዝቢ ኣይኮነን ኣምላኽ ንሕያዋንን ምዉታትን ክፈርድ ዝመደቦ ንሱ ምዃኑ ንህዝቢ ክንሰብኽን ክንምስክርን ኣዘዘና ብኡ ዝኣምን ዘበለ ብስሙ ሕድገት ሓጢኣት ከም ዝረክብ ኩሎም ነቢያት ይምስክርሉ ኣለው Acts chapter 10 verse 39 to 46. 36 to 44. You know the message God sent to the people of Israel, telling good news of peace through Jesus Christ, who is Lord of all. You know that has happened throughout Judea, beginning in Galilee after the baptism that John preached. How God anointed Jesus of Nazareth with the Holy Spirit and power, and how he went around doing good and healing all who were under the power of the devil, because God was with him. We are witness of everything he did in the country of Jews and in the Jerusalem. They killed him by hanging him on a tree. But God raised him from the dead on the third day and caused him to be seen. He was not seen by all the people, but by witness whom God had already chosen, by us who ate and drank with him after he rose from the dead. He commanded to us to preach to the people and to testify that he is the one whom God appointed as a judge of the living and the dead. All the prophets testify about him that everyone who believes in him receives forgiveness of sins through his name. እግዚአብሔር ቃል መላእ ዓብየት ተላዕለ ኣብ ቅድስ ዝኾነት ቤተ ክርስቲያኑ በዚሑ ተወሰኸ በጎይታ ኢየሱስ ክርስቶስ ዝኣምኑ በዝሑ ንሽሙ ምስጋና ይኹን አሜን ይትባረክ እግዚአብሔር አምላክ አበዊነ ሀበሩ ቃለ ነቢያት ወይቤሉ መስቀል ብርሃን ለኩሉ ዓለም ስቡኒ ውእቱ ወልዑል ውእቱ ለዓለም ይትባረክ እግዚአብሔር እስመ መስቀል ሞት ተሞአ ኃይለ መስቀሉ አብርሃ ይትባረክ በሉ ሳትና ይትባረክ እግዚአብሔር አምላካዊነ
ሩቃለ ነቢያት ዋይሉ መስቀል ብርሃን ለኩሉ ዓለም ስቡሕኒ ወልዑኒ በኩሉ ዓለም እስመ መስቀል ሞት ተሞአይ ለመስቀሉ አብርሃ ቡሩካ አንተ ቅዱሳተ ቅዱሳተ ስብሐት ወይቤሉ መስቀል ብርሃን ለኩሉ ዓለም ስቡን ወኮነ ዘላለም እስመ መስቀል ሞተ ተማይ ለመስቀሉ አብርሃም ቡሩካ አንተ ነቢረ ሩቃ ነቢያት ወይቤሉ መስቀል ለኩሉ ዓለም ስቡሕኒ አንተ ወልዑኒ ለዓለም እስመ መስቀል ሞት ተሞአ ለመስቀሉ አብርሃም ወይቤሉ መስቀል ብርሃን ለኩሉ ብሩክ አንተ በመልዕልተ ሰማያት ወሩቃለ ነቢያት ወይቤሉ መስቀል ብርሃን ለኩሉ ዓለም ስቡሕኒ አንተ ወክቡር አንተ ለዓለም እስመ መስቀል ሞተ ሰማይ ለመስቀሉ አብርሃም ወወልድ ወመንፈስ ቅዱስ ለኩሉ ዓለም
መፍትው ይብክዩ እጽያተ ስጋ ወአሲ ምዕራፈ ኩሉ መክበል በቤትሽ እስመ ኢሃለወ ባህሩ ህብስት ወእምነ እዴንቺ ሐጸ
በከመ ይቤ እሙነ ቃለ እስመ ተወካፊት አንድ ሀብተ ብዑላን ሀለጽ على Thank you, God. على مطعم اسمع انت دافيد اسمعتا واكي قابيت عندي هاتبي ولا هاتبي كما يبي أمونك على مصايب يبكي بإنسادك يا سجا واسمي منو اللو أكبر ما يترك بس ما
እሙነ ቃለ መጻሕፍት መተወቃቤ ትአንቴ አብረዝ ኦላን አለብስ በከመ ይቤ እሙነ አለ መጻሕፍት Hallelujah. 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 Hallelujah, hallelujah, hallelujah. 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 ወወሃብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድሃኑ ፍቁራኒከ ሃሌሉያ ወውእቱ ያስሮሙ ለእለ ይሳቅዩነ ስብሐት ለአብ ላዝየ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ ስብሐት ለመንፈስ ቅዱስ ለዝህ ስም እስከ Hallelujah, hallelujah.
ሃሌሉያ ቁሙ ዋጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ Thank you, Swati. ወንጌል ብልበል ቅዱስ ዘሰከ ዮሐንስ ቃለ ወልደ እግዚአብሔር አደለከ ክርስቶስ እግዚእ አምላክ ኩሎ ጊዜ ቃል ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለትውልደ ክብረ መንግሥት የደሉ ስባሄ ወስግደትን ምድረስ ከአርያም ለዓለም ዓለም ወንጌል ዮሐንስ ምዕራፍ 19 ካብ 16 እስካብ 25 ስለዚ እቲ ናባኻ ሸውኽ ሰቕልዎ ሓሊፉ ሃቦም ተቐቢሎም ድማ ወሰድዎ መስቀሉ ፀይሩ ከዓ ቀራንዮ ካባኻ የምንበብ ዘሎ አንቀራረሲ ረንቀራ ርእሲ ናብ እትበሃል ስፍራ ብዕብራይስጥ ድማ ጎልጎታ እትበሃል መፀ ኣብኣ ሰቐልዎ ክልተ ካልኦት ድማ ምስኡ ሓደ በዚ ሓደ በቲ ኢየሱስ እውን ኣብ ማእከሎም ጲላጦስ ድማ ፅሕፈት ፅሒፉ ኣብቲ መስቀል ኣንበሮ እቲ ፅሕፈት ከዓ ኢየሱስ ናዝራዊ ንጉስ ኣይሁድ ዝብል እዩ እታ ኢየሱስ እተሰቕለላ ስፍራ ጥቓ እታ ከተማ ስለ ዝነበረት ነዚ ፅሑፍ እዚ ብዙሓት ካብ ኣይሁድ ኣንበብዎ እቲ ፅሕፈት ከዓ ብቋንቋ ዕብራይስጥን ሮማን ፅርዕን እዩ ስለዚ እቶም ሊቃውንቲ ካህናት ኣይሁድ ንጲላጦስ ንሱ ባዕሉ ኣነ ንጉስ ኣይሁድ እየ ከም ዝበለ ደኣ እምበር ንጉስ ኣይሁድ ኢልካስ ኣይትፀሓፈልዎ ጲላጦስ ዝፀሓፍክዎ ፀሓፍኩ ኢሉ መለሰ እቶም ዓቀይቲ ግና ንኢየሱስ ምስ ሰቐልዎ ክዳውንቱ ኣልዒሎም ኣርባዕተ ምስ መቐልዎ ነንሓደ ዓቀይታ ግዲኡ ነቲ ቀምሽ እውን ከምኡ እቲ ቀምሽ ግና ካብ ላዕሊ ክሳዕ ታሕቲ ኩሉ እንትኑ እሉም ነበረ እምበር ስፋይ ኣይነበሩ ንሓድሕዶም ከዓ ንዝበፅሐ ክበፅሖስ ዕጫ ደኣ ነውድቐሉ እምበር ኣይንቕደዶ ተባሃሉ እቲ ክዳውንተይ ንርእሶም ተማቐልዎ ንቐምሸ እውን ዕጫ ተዋደቑሉ ዝብል ፅሑፍ ምንተ ክፍፀም እዮም እቶም ዓቀይቲ ነዚ ዝገበሩ ብወልዲ ዝኣምን ናይ ዘላለም ሂወት The Gospel of St. John, chapter 19,
verse 16 to 25. So he then handed him over to them to be crucified. They took Jesus, therefore, and he went out bearing his own cross, to the place called the place of skull, which is called in Hebrew Golgotha. There they crucified him, and with him two other men, one on either side, and Jesus is in between. Pilate also wrote an inscription and put it on the cross. It was written, Jesus the Nazarene, the King of the Jews. Therefore, many of the Jews read this inscription, for the place where Jesus was crucified was near the city, and it was written in Hebrew, Latin, and in Greek. So the chief priests of the Jews were saying to Pilate, "Do not try the king of the Jews," but that he said, "I am a king of Jews." Pilate answered, "What I have written, I have written." Then the soldiers, when they had crucified Jesus, took his outer garments and made 4 parts, a part to every soldier, and also the tunic. Now the tunic was seamless, woven in one place. So they said to one another, "Let us not tear it, but cast lots for it, to decide whose it shall be." This was to fulfill the scriptures. They divided my outer garments among the men, and for many clothing they cast out. ወዱ ዝኣምን ናይ ዘላለም ህይወት ኣላቶ። ወጎይታ ንውድሰካ ኣለና ሊቃነ መላእክት ብዘየቋርጥ ምስጋናን ማህሌት ኩሉ ሰዓት ዘመስግኑካ ኢኻ ወጎይታ ዘኣጋእዝቲ ብኣኮቴትን ማህሌትን ኩሉ ሰዓት ዘመስግኑኻ ናይ ክብሪ ምስጋና ይቅድም ምሳኻ ዝነበረ ናትካ ቃል ናትካ ምኽርን ናትካ ጥበብን ናትካ ምፅሓን ዝለኣኽካ ኢኻ ዓለም ከይተፈጠረ ምሳኻ ሃልው ዝኾነ እወ እቲ ባሕሪ ሰብ ንብድሓን ብስጋ ዝተገልፀ ቃል ካብ ኣርዑቲ ሓጢኣት ሓራ ዘውፅኣና ወድኻን ፍቁርካን ጎይታናን ኢየሱስ ክርስቶስ እዩ ንውየድ ንጻድቃን
ምስክር ስለሆኑ በሰማይ በበትር ክዳን ዘፍዳማት ሰዓት ታምዛት ምስጋና እነትን ጉባኤ መንፈስን ጸጋ ኃይልን ከውን ተፈላሰን ክርስቲያን ህዝብ ኦብሪታ ገንዘብና ኩሉ ሳምና ደስና ቦቡ አምሳን መንግስትኻ ድባና ንሰን ፈልቃለን ዜነ መስቀል መስቀል ጥፋው አቦና ስማኒ እግዚኦ ጸሎትየ ሃሌሉያ ስማኒ እግዚኦ ጸሎትየ ሃሌሉያ ሃሌሉያ እግዚኦ ጸሎት ሃሌሉያ ኩሉ ዓለም ዘረደየ ከክርስቲያን ወሀብየ ሰላም መድኃኔ ዓለም መስቀል በለና ባርከነ ተከ አበነ አይለወመዊያ ላግር ለይለንትየ ውስመ አበ
ولو تزكى وسرا عيل ملايديك وادرى كل جزي كل ساعة عيل مسكلك ردي عنك سمسكلك أنت أبرام قرك وبين عقلك وبين إسرائيل قدوسك تذكر ذي وكيرانك فتون فنو معرز بلد رأي هديات ذيك تكبرك اكزيو حتفان حسلك انت مريم ولادتك وبيت عن اسمك وبيت كل مكدوس عنك عن ودر بعيل مسكالك يا برنك زومك سيتنا نسر يابينا صلي لدجك وعدنا ام كله من دابيوا عالد مثلنا وليلة مايكالينا حيدر حقنا حالو مثلنا لا يكونن يكتبنا ويتمنى لك سلام ترادان أملاك سلام ترضي عنا
አምላከ ሰላም ተራድእ አምላከ ሰላም ተራድአነ አምላከ ሰላም ተራድእ አምላከ ሰላም ተራድአነ አምላከ ሰላም ተራድእ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ ይትግደፈነ ይትግደፈነ ወይትመንነነ ይትግደፈነ ይትግደፈነ ወይትመንነነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ ይትግደፈነ ይትግደፈነ ወይትመንነነ ይትግደፈነ ይትግደፈነ ወይትመንነነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ተራድአነ እግዝእትነ ሀቤነ እግዝእትነ ሀቤነ ሰላመ ወልድኪ ሰላመ ወልድኪ አሉ ሰላመ ወልድኪ ያሎ ምስሌነ ሰላመ ወልድኪ ያሎ ምስሌነ ኢትግድፈነ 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 አምላከ ሰላም ተራድአነ አምላከ ሰላም ተራድአነ አምላከ ሰላም ናምን ባህዶ አምላክ እግዚአብሔር አብ ኀዜ ኩሉ ገባሬ ሰማያት ወምድር ዘያርኢ ወዘኢያስተርኢ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚአብሔር ከያነ ጸገረ መላልፋ አምላክ
ለመስቀለ ክርስቶስ እፀ መድኃኒት ኃይለ ወፀወነ እግዚአብሔር አብ ገብርኤል ሰማያት ኢየሱስ ክርስቶስ አብ ወልድ ሰለወ ጽዮን ቅድመ ለዘላለም ብርሃነ ዘብርሃነ አምላክ አምላክ ዘበአማን
ويكون فقادك فكان سمعي كما هو بمدر لنا عبدنا عبدنا وكاينك እግዚአብሔር ጸባኦት ሰላም ሩታንቲ ማንስ ጦሩ ክፍለ ቀርጂ ተፈሲስ ኦም ተጸጋ እግዚአብሔር ጻሊ ወጸሊ ምሕረተ በቲያና ወፍቱር ወልቺ ኢየሱስ ክርስቶስ ከመይዘራታዊ እግዚአብሔር ፍታት በርበር አሜን። ዋጅ ጽቡቅ ከመይ ምሲኹም ድሓንደ ምሲኹም ርሑስ ኣውደ ኣመት ይግበረልና ዝተጸለየ ጸሎት ዝተቆመ ማህሌት ኣብ ቅድሚ እግዚአብሔር ዕሩግ ኮይኑ ምሕረት ዘውርድ መዓት ዘቁርር ይግበረልና እንታይ ኢና ክንብል ኣምሲና እንታይ ኢና ክንብል ጸኒሕና ንዓና ከምኡ ንደቀና እንታይ ክንብል ከም ጸናሕና ወድና ዲያቆን አቤል ሕፅር ኣቢሉ ክገልጸልና እሞ ንወድና ዲያቆን አቤል መንፈስ ቅዱስ ዝዛረበሉ ልሳን ክህቦ ንዓና ከዓ ዘሰምዓ ናይ ኣእዛን መንፈስ ክበና ቅዱስ ፍቃድ ይኹነልና።
In the name of the Father, and the Son, and the Holy Spirit, one God, amen. How's everyone doing today? Thank you. Glory be to God for allowing us to reach this Waziyama in peace. For those of you who traveled from far, we thank God for watching over you and allowing you to gather here today. And likewise, we pray that He be with you on your way back home. For those of you watching through YouTube and social media, may God be with you all wherever you may be. For those of you who are in work, in school, or couldn't make it due to any other reasons, may God be with you in all that we do, in all that you do. Again, glory be to God for allowing us to reach the Waziyama of Minhani Alim, the Savior of the world, in peace. So I want to take a little bit of time just to give us something to contemplate about from today's service. So at the very start of Waziyama, our fathers were chanting a hymn that says, "Zebe entiaha lebete Christian tetzafayke bewuste aud kamatik adissa bedemeke kubur zebe entiaha zikhatat mewaqih tetzore wata adjesse merak rukuse inza alwoz abese amlat dibet meskat tesetle." And this translates to, in English, "For the sake of the church, you were slapped in public, that you may sanctify her by your precious blood. For her sake, he carried binding chains and endured filthy spit. While not committing any crime, God was crucified on the wood of the cross." Today, we are gathered here to celebrate the feast of Minhani Alim, the Savior of the world. As temples of the Spirit and dwelling places of God, we are the church that was described earlier. We are the church that Jesus was slapped in public for. We are the church that he carried the binding chains and endured the filthy spit, all while innocent for. For our sakes, God himself was crucified on the wood of the cross, so that he may sanctify us with his precious blood. In 1 Peter chapter 1, verses 17 through 19, we're told, "And if you call on the Father, who without partiality judges according to each one's work, conduct yourselves throughout the time of your stay here in fear, knowing that you were not redeemed with corruptible things like silver or gold from your aimless conduct received by tradition from your fathers, but with the precious blood of Christ, as of a lamb without blemish and without spot." Again, this is 1 Peter chapter 1, verses 17 through 19. I ask now, what does it mean to be redeemed? And what is it that we're being redeemed from? Does anyone know this? Okay, so in Genesis, we see the fall of man. We see the devil in the form of a serpent approach Adam and Eve and ensnare them with the idea that they can be like God. They can be as powerful as God, as wise as God. They ate from the tree of knowledge of good and evil, which God had directly forbade them from eating. Our father Adam and mother Eve were tricked by the devil and partook of the tree of knowledge and of good and evil. Their disobedience was caused by their desire to become independent. They committed the first sin, the ancestral sin, which led ultimately to what is known as death. Now, all of mankind is born inheriting the consequences of this sin. So I go back to ask, what is it that we need redeeming from? We needed to be redeemed from death, to be given hope, to be given life. And in order to accomplish this, we needed the purest and most perfect sacrifice, which is God himself. Jesus Christ took the death that was meant for us and destroyed it with the cross. As we say, mote wa kiro la mot. Through his death, he trampled death. So my brothers and sisters, knowing that we have been saved from death and have been given life, let us ask ourselves, what are we doing to claim this opportunity? What are we doing to claim onto this life? Today, we live in our very own Garden of Edens. We constantly live amongst two trees. We have the tree of life
and we have the tree of knowledge of good and evil. When describing the tree of knowledge of good and evil in Genesis, the scripture says, "So when the woman saw that the tree was good for food, that it was pleasant to the eyes, and a tree desirable to make one wise, she took of its fruit and ate. She also gave to her husband with her, and he ate." This is in Genesis chapter 3, verse 6. Today, we see this everywhere in the world. We see things that look good, look like they'll give us more power, make us more wise, fill in our desires, and we choose it. We chase after money, after lustful love, after pleasure, status, and so many more things. But instead of fulfilling our desires, it has the opposite effect. It makes the void within us much bigger. And now we need much more to compensate for it. So, what is it that we need to do? Again, remember, we're living amongst two different trees. So, what we need to do is we need to go chase the other tree. We need to travel towards the tree of life. But what is this tree of life? In the praises of St. Mary on the day of Thursday, St. Ephraim the Syrian explains what it is to us very clearly. He says, "ከፈለነ ንብላ እመፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር." It is allotted to us to eat of the tree of life. That is to say, the body of Christ and his precious blood. So we claim this life, this opportunity that we've been given by partaking in his holy body and blood, which is presented here at his altar in liturgy. So today, we're gathered to celebrate a nirdat. But what is this nirdat? Well, the word comes from negeda, which means he traveled. So in practicality, nirdat means journey. Is this journey limited to flying across states and spending our times physically here at church? Is it limited to singing mezmur and other hymns? Is it limited to fellowship amongst our peers? What is the focal point of this journey? The purpose of our journey, no matter how long or short it may be, should be exactly the same. It should be one thing. We should be seeking to journey from the tree of knowledge of good and evil towards the tree of life. We're here to celebrate the feast of Medhanialan. So let us do that exactly. Let us all make plans to partake and to claim the tree of life which we have been granted to. This is all I wanted to say for you guys. Glory be to the Father, to the Son, and to the Holy Spirit, one God. Amen. ራይ ክብርና ምስጋና ንእግዚአብሔር አምላኽና ይኹን እቲ ኩሉ ፀንሐ ማህሌት ድማ አምላኽና ማህሌት መላእክቲ ከም ተቀበለ ይቀበለልና ኩልኩም አቦታት ሊቃውንቲ ደቀና ዲያቆናት ድማ አምላኽ ዕድመና ጥዕናን ይሃብኩም ብርክኹም የጽንዕ ወድና ዲያቆን አብየል ቃለ ህይወት የስማዓልና ኣብቲ ሓንቲ ዝጠቐሳ ጥቕሲ ዘፍጥረት ምዕራፍ 3 ቁፅሪ 6 ንሳ በሊዓስ ንሰብኣያ ድማ ሃበቶ ንሱ ድማ በልዐ ይኽብለና ጸኒሑ ነይሩ ኣዳም ነቲ ናብ ሞት ዘብፅሕ ንሰበይቱ ሕራ ኢሉ ተኣዚዝዋ በሊዑ ሎሚ ግና ነቲ ንህይወት ዝኾነና ቅዱስ ስጉእን ክቡር ደምን ነንስና ዝኣበና ሰብኡት ክንደይ ኢና ኣሽሓት ኢና እሞ ከም ኣዳም ዋላ እኳ ንሓጢኣት ሕራይ ተበለ ንሕና ግና ሕጂ ንጽድቂ ነንስና ሕራይ ኢልና ቅዱስ ስጉኡ በሊዕና ክቡር ደሙ ሰቲና ህይወት ክንረክብ ድማ እግዚአብሔር
በንስና ብተፈላለዩ እዩ ዝዛረብ ነንስ እውን ብሰብኡተን እሞ እቲ ቃል ኣምላኽ ሰሚዕና ድማ ናብቲ ቅዱስ ስጉኡን ክቡር ደሙን ቀሪብና ህይወት ክንረክብ እግዚኣብሔር ንኩልና ይሓግዘና ኣቦና ኣቦየ መርጌታ ሰዓት ደቅና ኣጓብዝ ኢና ንኣሽቱ ኢና ዘለና ካብ ተፈላለየ ቦታ ዝመፃና ድማ ንኣገልግሎት ኢና እሞ ፍርቂ ለይቲ ኢና ንጅምር ኢሎምኒ እሞ ኣነ ድማ ሕራይ ኢለዮም እብልና ኣለዉ እሞኒ ፍርቂ ለይቲ ክንጅምር ኢና ድሓን ምስቶም ኣቦታት ናይ ሰዓታት ክንዘራረብ ኢና ግን ፍርቂ ለይቲ ክንጅምር ኢና ልክዕ ሰዓት 6 ንግሆ ድማ ቅዳሴ ክንኣቱ ኢና እሞ እግዚኣብሔር ናይ ፅባሕ ሰባት ይግበረና ሕጂ ድማ ኣዴታትና ድራር ተዳልየን ፅበያና ኣለዋ እሞ ነቲ ተቐሪብልና ዘሎ እኽለማይ ተመጊብና ቅልጥፊልና ናብ ማዕርፎና ክንከይድ ድማ እግዚኣብሔር ምስ ኩልና ይኹን ይቐኒየልና